የኢትዮጵያ አየር መንገድ ማህበራዊ ሚዲያ ላይ በስፋት ስለተጋራው ተንቀሳቃሽ ምስል ምላሽ ሰጥቷል። ከዚሁ ጋር በተያዘ በርካታ ተከታዮች ያሉት አቤል ብርሃኑ የወይኗ ልጅ መጉላላት ደርሶብኛል ሲል በሶሻል ሚዲያው ላይ ገልጿል። በኢትዮጵያ አየር መንገድ እኔም ተጉላልቻለሁ፣ መጉላላት ደርሶብኛል። አቤል ብርሃኑ እንዴት ተጉላላም? በምንስ አጋጣሚ ነው የተጉላላው የሚለውን አቤል ብርሃኑ የወይኗ ልጅ ያሰፈረውን ሐሳብ እንደሚከተለው እናቀርበዋለን። አቤል የወይኗ ልጅ እንዲህ ብሏል። ከወር በፊት እኔ ላይ የተፈጸመው ይህ ነው ብሏል። ወደ ዋሽንግተን በረራ ነበረኝ። ትኬቴ ቢዝነስ ክላስ ነው። ተጠባባቂ መንገደኛ አልነበርኩም። እንደውም የአየር መንገዱ የስታር አሊያንስ የጎልድ አባል ጭምር ነበርኩኝ። ቼክ ኢን አድርጌ ቦርዲንግ ፓሴን ተቀብዬ ኢሚግሬሽን አልፌ ቢዝነስ ላውንች ቆይቼ በረራ የደረሰም አውሮፕላን ውስጥ ልገባ ስል እንደማልችል ነገረችኝ። ለምን አልኳት። ለምን ለሚለው ጥያቄ የሰጠችኝ ምላሽ በአንተ ቦታ ሰው ተቀምጧል የሚል ነበረም። እንዴ የምን ሰው? ክውን ያልኩት። በረራው ሙሉ ነው። የገረመኝ ስርዓት የጎደላት ሰራተኛ መሆኗም ማውቅል ነገር የለም ብላም ቦርዲንግ ፓሴን ወረወረችው። እየተከራከርኩ የሚሰማኝ አጥቼ አውሮፕላኑ ዘግይቶ ሄደም። ልብ በሉ፣ እኔ ተጠባባቂ መንገደኛ አልነበርኩም። ትኬቴን ይዤ የቀረብኩት የቢዝነስ ክላስ መንገደኛ የጎልድ አባልም ጭምር ነኝ። አየር መንገዱ የፈጸመውን በደል፣ በሰራተኞቹ የደረሰብኝን እንግልት ለመናገር አንድም የሚሰማኝ ኃላፊ አልነበረም። ጭራሽ ኃላፊ የተባለው ይሳለቅብኛል፣ ወይም ከአንድ ወጣት በቀር። እጅግ በጣም ተጉላልቼ በብራሰልስ ትራንዚት አድርጌ ጉዞዬን ቀጠልኩ። ይህ ከብዙ በጥቂቱ ነው። ዛሬም እችን እንኳን ሚዲያ ላይ መጻፍ ያሰብኩት አየር መንገዱ ለአንዲት የውጭ ተጠባባቂ መንገደኛም ሰጠ የተባለውን ምላሽ ስሰማ ነው። በአንዳንድ ሰራተኞች ምክንያት ግዙፉ አየር መንገዳችን ችግር እንዳይገጥመው ፈትሹ፣ ሰራተኞቻችሁን ፈትሹ ብሏል አቤል ብርሃኑ ወይም የወይኗ ልጅ። አቤል ብርሃኑ በርካታ ተከታዮች አሉትና በሶሻል ሚዲያም እጅግ በጣም ተጽዕኖ የፈጠረ በሶሻል ሚዲያው ሰፊ እውቅና ያለው ኢትዮጵያዊ ወጣት ነው። ሐሳቡን እንደዚህ አጋርቷል። አየር መንገዳችን ከፍተኛ ተቀባይነትና ተወዳጅነት ያለው በዓለም የአቪዬሽን ከፍተኛ ስም ያለው አየር መንገድ ነው። የኢትዮጵያ አየር መንገድ ማህበራዊ ሚዲያ ላይ በስፋት ስለተጋራው ተንቀሳቃሽ ምስል ምላሽ ሰጥቷል። በተሳፋሪና በአየር መንገዱ ሰራተኞች መካከል የነበረ አለመግባባት። የኢትዮጵያ አየር መንገድ በማህበራዊ ሚዲያ ላይ በስፋት የተሰራጨው ተንቀሳቃሽ ምስል የተከሰተውን ነገር እውነታ በትክክል የሚያሳይ አይደለም ሲል ማስተባበያ ሰጥቷል። የኢትዮጵያ አየር መንገድ አውሮፕላን ውስጥ የተቀረጸው ተንቀሳቃሽ ምስል አንዲት ተሳፋሪ በአየር መንገዱ ሰራተኞች ከአውሮፕላኑ እንድትወርድ ስትጠየቅና ተሳፋሪዋ አልወርድም እያለች ከሰራተኞቹ ጋር የምታደርገው የተካረረ ክርክር ያሳያል። ጉዳዩ በማህበራዊ ሚዲያ ላይ መነጋገሪያ የሆነውና በኢትዮጵያ አየር መንገድ ላይ ወቀሳና ተቃውሞ የቀረበው ታዋቂው ኬንያዊ የሲኤንኤን ጋዜጠኛ ላሪ ማድዋ በተለያየ ማህበራዊ ሚዲያ ገጾቹ ላይ ቪዲዮውን ካጋራ በኋላ ነው። ላሪ ካጋራው ቪዲዮም ጋር ባሰፈረው ጽሑፍ እንደገለጸው ተጓዧ እንድትወርድ የተጠየቀችው የሚኒስትር ማዕረግ ባለው የመንግስት ባለስልጣን ወንበሯ በመያዙ ነው ብሏል። ይቅርታ አልጠየቋትም፣ እየጮኸች በኃይል ከአውሮፕላኗ አውርደዋታል። ሚኒስትሩን ምንም ያደረግኩት ነገር የለም፣ አሳፋሪ ነው ሲል ጋዜጠኛ ላሪ ማድዋ ጽፏል። ጋዜጠኛው ቪዲዮውን በኤክስ በቲክቶክና በፌስቡክ ገጾቹ ላይ አጋርቶ በአጠቃላይ ከ8 ሚሊዮን ጊዜ በላይ ታይቷል። ይህን ተከትሎ የኢትዮጵያ አየር መንገድ እሁድ ሐምሌ 14 2016 ዓ.ም ባወጣው መግለጫ በማህበራዊ ሚዲያ ላይ በስፋት የተሰራጨው ተንቀሳቃሽ ምስል እውነታውን የሚገልጽ አይደለም ብሏል። አየር መንገዱ አርብ ሐምሌ 12 2016 ዓ.ም ከአዲስ አበባ ተነስቶ ወደ ናይሮቢ ኬንያ ለተደረገው በረራ ከወንበር ቁጥር በላይ ተሳፋሪዎች ትኬት መቁረጣቸውን ገልጿል። 3 ተጠባባቂ የኢኮኖሚ ክፍል ትኬት የያዙ መንገደኞች አውሮፕላኑ ስለሞላም በቀጣይ በሚኖረው በረራ እንደሚጓዙም ተገልጾላቸዋል። አውሮፕላን መሳፈር እንደማይችሉ በሰራተኞች የተገለጸላቸው አየር መንገዱ ማስታወቁንም ገልጿል። አሳውቀናል፣ ገልጸናል ብለዋል። በአየር መንገዶች አሰራር ተጠባባቂ ትኬት የያዘ ተጓዥ ሁሉም ተሳፋሪ በሰዓቱ ሳይገኝ የሚቀር ከሆነም በሚኖረው ትርፍ ቦታ ብቻ
እንዲሳፈር ይፈቀድለታል። አየር መንገዱ ከሶስት ተጓዦች ሁለቱ ከአውሮፕላኑ ለመውረድ ፈቃደኛ ሳይሆኑ በመቅረታቸው በጸጥታ አካላት እንዲወርዱ ተደርጓል ብሏል። አየር መንገዱ ጨምሮ በስፋት በተጋራው ቪዲዮ ላይ የምትታየው መንገደኛ እንዳትሳፈር የተከለከለችው ቦታዋ የሚኒስትር ማዕረግ ባለው ባለስልጣን ስለተያዘባት ነው የተባለውን አስተያየት በትክክል አይደለም ሲል አጣጥሎታል። መንገደኛዋ ትኬት የያዘችው በኢኮኖሚ ክፍል መሆኑን በቢዝነስ ክፍል ይበር ከነበረውና ኢትዮጵያ ዜግነት ካለው መንገደኛ ጋርም ምንም የሚያገናኛት ነገር የለም ብሏል። ይህ በማህበራዊ ሚዲያም በስፋት መነጋገሪያ ስለሆነው ተሳፋሪዎችን ከአውሮፕላን የማስወረድ ክስተት በተመለከተ አሁንም ድረስ የተለያዩ አስተያየቶች የተሰጡ ነው። ከዚህ መሃል አቤል ብርሃኑ የወይኗ ልጅ በኢትዮጵያ አየር መንገድ መጉላላት ደርሶብኛል ብሏል። በርካቶች በአየር መንገዱ መጉላላት እንደሚደርስባቸው ይገልጻሉ። አየር መንገዱ ውስጡን ይፈትሽ እያሉ ነው። የኢትዮጵያ አየር መንገድ የኢትዮጵያን መለያና የኢትዮጵያንን ስምና ባንዲራም ይዞ ከዓለም ጫፍ እስከ ዓለም ጫፍ የሚበር ነው። የኢትዮጵያ አየር መንገድ ከፍተኛ ስም ያለው በኢትዮጵያውያን ዘንድም በሌላ ዓለም ሰዎች ተወዳጅነትን ያተረፈ ብዙዎች ምርጫቸው የሚያደርጉት አየር መንገድ ነው። እናም ይህ አየር መንገድ ስምና ዝናውን ሳያጣ ከወዲሁ ጥንቃቄ ሊደረግበት ይገባል። ከጊዜ ወደ ጊዜ የሚደረጉት በሰራተኞች የሚፈጸሙ በደሎችና ግፎች እየበዙ እንደመጡ በርካቶች በሶሻል ሚዲያና በተለያዩ አጋጣሚዎች ብሶታቸውንና ቅሬታቸውን ሲያሰሙ ይደመጣል። ይህ ደግሞ ለአየር መንገዱ ስምና ዝና በከፍተኛ ሁኔታ አደጋ እንደሚሆን ይገመታል። እናም የኢትዮጵያ አየር መንገድ ተቋሙን በተመለከተ በማህበራዊ ገጾች ላይ በተለቀቀው ቪዲዮ ዙሪያም ምላሽ ሰጥቷል። ምላሹ ጉዳዩን በጥልቀት ተመልክቻል ያለው የኢትዮጵያ አየር መንገድ በክስተቱ ላይ ማብራሪያ ሰጥቷል። የኢትዮጵያ አየር መንገድ ከሰሞኑ ከአንዲት ተሳፋሪ ጋር ተያይዞ በማህበራዊ ድረገጾች ላይ በስፋት እየተዘዋወረ ስላለው ተንቀሳቃሽ ምስል ማብራሪያ ሰጥቷል። ባሳለፍነው አርብ ከአዲስ አበባ ወደ ናይሮቢ ይደረግ የነበረ በረራ ላይ አንዲት መንገደኛ አውሮፕላን ተሳፋሪ እንድትወርድና ከበረራ እንድትቀር ተደርጎ አንድ የመንግስት ሚኒስትር በቦታዋ እንዲተካ ተደርጓል በሚል በአውሮፕላን ውስጥ የተቀረጸ ምስል በስፋት ተሰራጭቷል። ኬንያዊ የሲኤንኤን ጋዜጠኛ ላሪ ማድዋ በተለቀቀው ተንቀሳቃሽ ምስል ላይ አንዲት ተሳፋሪ በአየር መንገዱ ሰራተኞች መካከል በሚደረግ የተካረረ ክርክር የተያየ ምስል አጋርቷል። የአየር መንገዱ ሰራተኞች ተሳፋሪዋ ከአውሮፕላን እንድትወርድ ሲጠይቁና ተሳፋሪዋ አልወርድም እያለች ከሰራተኞች ጋር ስትከራከር ይታያል። ይህን ተከትሎ ወቀሳ የቀረበበት የኢትዮጵያ አየር መንገድ በጉዳዩ ዙሪያም በሰጠው ይፋዊ መግለጫና ማብራሪያም የኢትዮጵያ አየር መንገድ በዛሬ መግለጫው ባሳለፍነው አርብ ሐምሌ 12 2016 ከአዲስ አበባ ተነስቶ ወደ ናይሮቢ ኬንያ የሚበረው ኢቲ 308 አውሮፕላን ላይ ተሳፋሪዋ በግድ እንድትወርድ እንደተደረገ ተደርጎ በማህበራዊ ትስስር ገጽ ላይ የተለቀቀው ቪዲዮ ጊዜ ወስዶ በጥልቀት መመልከቱን በመግለጽ የተለቀቀው ቪዲዮ እውነታን የሚገልጽ እንዳልሆነ አስታውቋል። በዕለቱ ከአዲስ አበባ ወደ ናይሮቢ ኬንያ ለሚደረገው በረራ ትርፍ ትኬት መቆረጡን የገለጸው አየር መንገዱ ተጠባባቂ ትኬት የያዙ ሶስት ተሳፋሪዎች አውሮፕላኑ ሊነሳ ጥቂት ደቂቃዎች ሲቀሩ መድረሳቸውን ተከትሎ የአየር መንገዱ ሰራተኞች አውሮፕላኑ ስለሞላ መሳፈር እንደማይችሉና በቀጣይ በሚኖረው በረራ እንደሚጓዙ መናገራቸውን አስታውቋል። ሆኖም ተሳፋሪዎቹ በሰራተኞች የተነገራቸውን ምክር ወደ ጎን በመተው የደህንነት አባላትን በማለፍ አውሮፕላኑን ለመሳፈር በመሞከራቸው በጸጥታ አባላት እንዲወርዱ ተደርጓል ብሏል። አየር መንገዱ አንዲት መንገደኛ ከአውሮፕላን እንድትወርድና ከበረራ ላይ እንድትቀር ተደርጎም አንድ የመንግስት ሚኒስትር በቦታዋ እንደተተካ ተደርጓል በሚል የተሰራጨው መረጃ ትክክል አይደለም ብሏል። በቪዲዮው ላይ ስትከራከር የምትታየው መንገደኛ የያዘችው ትኬት በኢኮኖሚ ክፍል መሆኑን ያስታወቀው አየር መንገዱ በቢዝነስ ክፍል ይበር ከነበረው ኢትዮጵያዊ ዜግነት ካለው መንገደኛ ጋር በምንም መልኩ አይገናኝም ሲል ገልጿል። ከመጠን በላይ ትኬት በመቆረጡ ሳቢያ በዕለቱ ተጠባባቂ ትኬት ይዘው በበረራ የተስተጓጎሉ ተሳፋሪዎች ደህንነታቸው ተጠብቆ በቀጣይ በረራ መዳረሻቸው እንዲጓዙ መደረጉን የኢትዮጵያ አየር መንገድ በመግለጫው አስታውቋል። የኢትዮጵያ አየር መንገድ የመንገደኞቹን ደህንነት ለመጠበቅ የተደነገገውን የአሰራር መመሪያም ለማክበር ቁርጠኛ መሆኑን በመግለጫው አስታውቋል ተብሏል። ሸገር አዲስ ይህንኑ ጉዳይ አጋራናችሁ። ሸገር አዲስ ይመቻችሁ።